ሰላም ጤና ስለሊን ገብራትና ክብራን እንግዲህ ዛሬ ካነበብኳቸው እውነታዎች ይለው አንዳንድ ጽሑፎች ወርናንት አድርሳለሁ እንዲሁም አጋራችኋለሁ እናንተም ለልክ እናጋሩ ይሉት እንዲስማ አድርጉ ሰውየው እኮ ይላል ጸሐፊው እንደነዚህ ሰዎች እድለኛ ፖለቲከኛ ፈልጋቸው አታገኙ ቢያንስ በህይወታሉ በህይወት ምኖርና መታገል በተለይ አሁን ላይ ድጋሜ እንደመፈጠር ነው የጆሃ የህይወት ምኖር የሚገባ ከዚህ በታች ያሉ የሞሰን ሰዎችን ካለበባችሁ ሀራም ሰውየው ወንበሩ አትጣበቅ ከመጣበት አለቀል እንዴት ወንበሩ መጠበቅ እንደሚችልበታል እስካሁን ወንበሩና ዙሪያውን በማጽዳት ላይ አንዳንድ የአስማት እየሰራ ሊመስል ይችላል በምላሷት ሽ ግን ሾርቱ ወረንቶና ሰውየውን ስራዎችን ገብቶ ያኔ አለ ይከፍትናል አቅፎ ፎቶ ከተነሳ ወይ ያሰናብታል ወይ ይለቅሃል አሊያም ከርቸል ያማቅቃል ጎበዝ ምሳሌ ልስጥ ኢንጂነር ስመኘው አቅፎት ነበር ሞቶ ሲሰማ አንድ ስመኘው የሚባል ሰው በአደባባይም ተዋልዶ አቅሎ ያቀላል በሄድበት ይዞ ከዞረ አቅፎ ካከበረ አሁንም ችግር አለ ማለት ነው ልክ እንደ ጀነራል ሰዓረ መኮንን በመፈንቅለ መንግስት ሰበብ ከወዳጁ ጀነራል ሰዓረ ጀነራል ከዛ ያወራና ተረት ተረት ያልባል ድጋሜ እንዳታወስ አድርጎ ያስነሳል ወዳጄ ሰውየው ወንበሩ ሲጠብቅ ነው ዶክተር አምባቸው መኮንን ጀነራል አሳምነው ጽጌ ምግባሩ ከበደ አዘዘው ዋሴና ሌሎችም በመፈንቅለ መንግስት ሰበብ ጸድተዋል በተለይ ዶክተር አምባቸው መኮንን ታቅፎ በየቦታው ሲዞር ጀግና ብሎ ካመጎሰ አለቀ አለቀ ሀጫሉ ሁኔሳ ጀግና የኦሮሞ ወጣት አሌንታውናሩን ብሎ በአደባባይ አመጉሶ ነበር እስካሁን ማን እንደገደለው እንኳን አይታወቅም የኦሮሞ ቀሮች በማነሳሳት ወንበር የሚያሰጋው ሰው ይኸው ተረት አድርጎታል ድቀንቶ ከሞት ካመለጥ መጨረሻ እስር ቤት ሆነ ጀውሃር መሐመድ ታቅፎ ከተሳሉ ሰዎች መካከል አሁን ሰ አብዴሄ ክቡር አቶ ቀለም ባሰ ለወንበሩ የሚያሰጉ ብዙ ኦሮሞችን እስር ቤት ናቸው ገቡን እመነኝ ሰውየው የሚመጣውን እንዴት አድርገው መሰባበር እንዳለበት በደንብ ያውቃል ለምሳሌ ብሎታ እያለው እንዲነግሩ ቃል ስነጋ ምንም በማያውቁት የሀጫሉ ግድያ ስሜት አማቋ ሞራላቸውን ገፈው ሞራላቸውን ገሎ ፈቷቸዋል ያለ ከእስክንድር ቀርበ በአደባባይ ከመሰከረልህ መውደዱን ከነገረ ትልቅ ችግር አለ ማለት ነው አቅፎ ከሸለመ ደግሞ አሳዝነዋል ማለት ነው ስለዚህ እንደ ለማ ምድር ሳያቆም ስር ያናል የብዛህን ያጠ ወይም እንዳቶ ገዱ እንዳላቸው የት እንዳነሳጣው ተፈለ ሰውየው መጨረሻውን ወር ከመጣህበት ሀገር ገደል ትገባው እንኳን ምንም አይመስለው ለዚህም የትግራይ ጦርነት ትልቁ ማሳያ ነው ሰውየው ወንበር ሲባል ስንቱን አለቀ ስንቱ ተሰደደ ሰውየው ወንበሩ አይቀልልም የሚለው ግምት አይደለም ለተጫው ባጭ ማስረጃች አሁን ወንበሩን በደንብ እየጠበቀ የጠበቀ ይመስላል የሚታሰር ታስረዋል የሚሰዳ ሰልፈዋል የሚጠበቀው ምርጫ ነው ምርጫውን ለቁም ማን እንደሚመረጥ ታውቋል ስንት ደምሶ የፈሰሰበትን ስንት ህዝብ ያለቀበትን ወንበር እንዲህ በምርጫ ይገኛል አስባቸው የእውነት ትላቸዋል ሲበዛ ጅል ናቸው ማለት ህዝቡ ግን ነቅቶ ምርጫውን በተለይ አዲስ አበባ ባህር ዳር ጎንደር ላይ ካልከተሞች ላይ ጌቶ ያልተጠበቀ ለማጭበር መካተሞች የሱዳን ጦርነት ወሬ በምርጫ ሰው እንዲለው እንዲወራል ትንንሽ ተኩሶች እንዲወራል የወንበር ጉዳይ ነው ምክንያቱም የወንበር ጉዳይ ወንበር አምላኪው መሪ በሚለው ጽሁፍ ያነበብነው ጸሐፊ ተስፋ የሰው ንጉስ ከቶሮንቶ ነው እናመሰግናለን ይህንን ካነበብኩ እውነቶች የሚለው ወደ እናንተ ለማጋራት ነው